Salam salam kuran thamal kacuch unkuan wada danya tiu wada nama tachu. Bazi video wesan yo wada nagar lasa ya chuni metos betale youtube channel la lachu wain youtuber lo nachu. Jik bet an tak amino youtube unina kro betulo arat shi saat hachi nom lat min chile bet lela viwa chin befutnet yam min chamra bacho. Sabat wesan manggeruchin asaya chualo menalbat sementanya andi moral so kazi bafitin tetek kamuti honal sabatun injem racho wana net wochu youtube rasu menin demi le yetu gandalu lasaya chu yefen lega chuti video lai andu lai klik adurku yerasa chu malesmo klik sitaragu menalbat andi nagabu chana tekamita baka bachu honal TV body metal ziga metayat FB metal no TV metal alich swan extension or Chrome like extension macam mana lah baju swan look sejak mana tu ziga bayi anda ambil video aju gun lagun ini ni macam negara yang saya cual video analytics video analytics sila Sony saya cual yang anda ambil ziga lazi video yang anda tu meraja aku cari gua saya cual Ziga warad disetelu best practice mila cuan. Ziga, ini jemrau high resolution thumbnail nat. Ihenga betam le video acin betam important no. Ini jemrau malah sinchilalin thumbnail lebzu cha cuan disai honum. High resolution ya lo mona lebet. Lamu dino duk sau yana kel tukurat sai sato mat thayet michil. Thumbnail mona lebet. Kulatanya info card no, info card mana dah hana naya walaupun, sosanya end screen, ad madrak itu baga benar, nazi ganda mutaiut, betukil yadar ragna cion right yara gacual, yal thadar ragelat kala ragmu, x yara gual baga iu malasno, lelanya twitter lay share marakno, share twitter lay share setara gud, labzusau madrasi cila, lelanya facebook lay share marakno, ihenya ragno caption. Caption add maragno, way maglech amaratno. Nazihinu hinu minnayawalin, lila comment pinned. Comment pinned, lila. Hinu minnayawalin, comments hurted, lila. Ngedi, nazih, wana sabat netwoch nacho, minalbat simmint nauziga. Ndafalega chuna takam tshilal lachu. Zik tilu madamo tag milalda. Ndiyaw miyal takaskut ka sabat balay honu, wada zet anya kawabi hon tagarla. Tag beramu signo, nazin anda bantu ni aco. Ia macam mana? Thumbnail no, so adi sader lam high resolution and dino raw adurku. Ulatanya info cards added. Info card, bayan dandu video aco lah info card ada marag no baca. And this no info card by video aco lah ada marag mincilo. So ini ni aw, alam sana zilai macam mana berfaluk? Ini edit lo allo, kafe cua allo hon, jatuh awal hano, ziga edit video lo allo. Info card nama naya, ziga end screen nama apa rana naya vali, ziga video detail ikhaf tulenan, boleh tak cuci warad setulu, bazi bagun dua kul, ihal lah, info card mila tici nac, ahon nazila klik nara guna. Klik nara galan, ini page setanar. Wah, macam dialog box si setanar. Zicikam, menarik tahun internet tu. Ah, zicam itu al. Ini nanti info card malah. Aye, ya aye melukut tau. Zicam, bayan dan bu video aje lah. Ini right corner lah. Aye, metal melukut tau saya lec. Dan sali ini already sila setaut. Klik bara gat. Zicam, yohana negar. Maybe playlist lihat ni cila, anda video lihat ni cila, itu asal video tu lihat ni cila lu, ziga saya cuit. Ini itu no set maharaja macilut, ziga, ahun ini entah sila lu kutno sila sarat, ziga klik seta ragu, am maraj seta cuit, mila ragu lah cuit, eh, ametali, ziga, ziga playlist tu cina cuit, na nazin dah lah, ber playlist, yohun video cuit, group taragu cuit, na. Bazaus thas ke baca Allah cuchu, menalbat kaza video galih masa sering macam video cuchu dalibaz zasir thara guna,
እዚህ ጋር ትመርጡታላችሁ የምትፈልጉትን ክሊክ ስታረጉት ቀጥታ ይቺን ያመጣልናል አሁን እኔ ኦሬዲ ስለሰራሁት ክሊክ ማድረግ አልፈልግም ይሄን ይሰጣል ከዛ እዚች ጋር set this video as anchor template ይላል ይቺን ቲክ ታረጓትና እዚህ ጋር ሴቭ አድርጋችሁ ትወጣላችሁ ይቺ ሴቭ የምትለዋ ትበራለች ሴቭ ታረጉታላችሁ እዚህ ጋር የኤክስ ምልክት አስመጣላችሁ እሷን ኤክስ አርጋችሁ ትወጣላችሁ ማለት ነው ኢንፎ ካርድ ጨረሰ እዚህ ጋር ያልጨመርኩላችሁ ነገር ተመልካቾች ይቺ የኢንፎ ካርድ ኢንፎ ካርድ ጥቅሙ ለምሳሌ ሰምበሪ ይሄንን ቪዲዮ እየተከታተለ ሊሆን ይችላል ይሄን እየተከታተለ ያለ ይቺ አይ አለች ማለት የሆነ ሰዓት ኖቲፋይ ታረጋለች ወይም ደግሞ በደንብ እየገባችን እየገባን ሲሄድ ይቺ የአይ ምልክት ምን እንደሆነ ስናውቅ በደንብ አሁን ከዚህ እዚህ ጋር ያስቀመጥኳቸው ቪዲዮዎች ከዚህ ቪዲዮ ጋር ተመሳሳይ የሆኑ ናቸው ማለት ነው ሶ ይሄን እንዳየን ልክ ወደዚህ እንዲገባ ይቺን ክሊክ ስታደርጋያችሁ ሌላ ብዙ ቪዲዮዎች አሉ በዚህ ስር እና ይሄን እንደጨረሰ ልክ ወደዚህኛው ቪዲዮአችን ገብቶ ማየት እንዲችል ነገሮችን አቀለልንለት ማለት ነው የትም እንዳይሄድ ስራችንን ሪሌትድ የሆኑ ስራዎቻችንን ለሌሎች በቀላሉ እንዲደርስ ለማድረግ ማለት ነው ይሄን እየተጠቀምነው ኢንዲስክሪኑን ልክ እንደዛው ነው ኢንዲስክሪን ይሄ ልክ ተጫውቶ እንዳለቃያችሁ ታም ሌላ ውስጥ ነው የገባው ልክ ኮምፒውተር ቢዬ ክሬት ባረኩት ፕሌሊስት ውስጥ ነው የገባው ይሄው ፕሌሊስቱን በቀጥታ እዚህ ጋር መጣለት በቀላሉ ስራችንን እንዲያገኝ አይ 9 ቪዲዮዎች ነበሩ 9 እዚህ ጋር መጥቷል አሁን ደግሞ ይሄን ሲከፍት ፕሌሊስት ውስጥ ያሉትም እንዳለ በጎን በኩል ቁጭ አረጋለት ስለዚህ ስራችንን በደንብ ያስተዋውቅ ነው ማለት ነው መጨረሻ አካባቢ ኢንድ ስክሪኑ ጋር ደግሞ እዚህ ጋር ብንሄድ ምናልባት ሲጨርስ ብናገኘው ጥሩ ነው ብዙ ቪዲዮዎች ላይ አይታችሁ ሊሆን ይችላል መጨረሻ አካባቢ ስትመጡ እዚህ ጋር ይሁን የሚደረደሩ ነገሮች አሉ ልክ እነሱ ደግሞ ሪሌትድ ቪዲዮዎች ናቸው ይሄንም እዩት እያለ ያስተዋውቀልን ነው ማለት ነው እዚህ ጋር እርግጠኛ ነኝ አለ ሜቢ አሁን ያሳየኝ ስላልሆነ ነው በቃ ማየት ይችላልላችሁ ልክ ይሄን ቪዲዮ አይቶ ሲጨርስ እዚህ ጋር ሪሌትድ ነገሮች ድርድሩ ሲያረግለት እዛው ላይ ክሊክ ያረግና ወደዛው ቪዲዮ ይሄዳል ማለት ነው ልክ የኛን ስራዎች በደንብ አድርገን ለሰዎች ማድረስ እንድንችል ነው ማለት ነው እና እነዚህ ይሄን ኢንፎ ካርድ ኢንድ ስክሪን በተለይ በደንብ ተጠቀማቸው እዚሁ ጋር እኔ ይሄንን ዲስካርድ ልበለው ምንም የቀየርኩት ነገር የለም ኢንድ ስክሪን ይሄውላችሁ እዚህ ጋር አሁንም ኢንድ ስክሪን ማለት ደግሞ ልክ ቪዲዮ ተጫውቶ መጨረሻ አካባቢ የሆነ ሪማይንድ የሚያደርግ ቪዲዮ ወይ የተወሰነ ኖቲፊኬሽን የሚሰጥልን ነገር ነው ይሄንንም ኢንድ ስክሪን ክሊክ እናረጋለን ትንሽ ኢንተርኔት የደከም ያለች ስለሆነች ነው አሁን ይሄ ይመጣል ልክ እዚህ ጋር እቺን እና ይሄን አሁን እንደ ምርጫዬ ነው በርግጥ እዚህ ጋር አማራጮች አሉ ክሊክ ታረጉታላችሁ ምን ምን ልስጣችሁ አንድ ሰብስክራይብ የሚያዝ ይሄኛውን ሎጎአችሁንና የሆነ ፕሌሊስት ሊሆን ይችላል ይሄ ፕሌሊስት ነው አማራጮች አሉ እዚህ የቦክስ ቦክስ ምልክቶች ወይ ደግሞ ሁለት ቪዲዮ ልስጣችሁ ወይ ይላል ሁለት ቪዲዮ ሲፈልግ እዚህ ጋር አንዷን ቪዲዮ እዚህ ጋር አንዷን ቪዲዮ እንዲያርግ ነው እንደምትፈልጉት ቦታ ቁጭ ታረጉትና ሌላ አማራጮች አሉ ቦክሱን ክሊክ እያደረጋችሁ እኔ ኦሬዲ ሴት ስላረኩት ነው ይሄን አጥፍቼ በአዲስ መስራት ይችላል በርግጥ እንደውም ላሳያችሁ ይሄን ድሌት ላድርገውና መልሼ ራሱን አመጣዋለሁ አሁን ይሄን ድሌት አርኩት ምንም የለውም እዚህ ጋር እንደምታዩት እነዚህ ቦክሶች ይመጣሉ አማራጭ ይሄ የመጀመሪያው ቦክስ ምንድነው import from last latest video በቅርብ አፕሎድ የተደረገ በእንደዚህ መልኩ በዚህ እዚህ ጋር ለውዋጭው እዚህ ጋር ቪዲዮውን ያስቀምጣል ወይም ደግሞ አንድ ቪዲዮ እና አንድ ሰብስክራይብ የሚል በተን ያስቀምጥላችኋል ወይም ደግሞ ረድልና አንድ ፕሌሊስት እና አንድ ሰብስክራይብ ይሰጣል ሁለት ቪዲዮ አማራጭ እንደምትፈልጉት ብዙ ጊዜ በፕሌሊስት ብታረጉት የተሻለ ነው ስለዚህ እኔ ወደ ነበረበት ልመልሰው ይሄንን አንድ ፕሌሊስት እና አንድ ሰብስክራይብ የሚል ልስጣው ክሊክ አረኩት አሁን እዚህ ጋር መጣ አያችዋት እቺ ቦክሱ አለች እዚህ ጋር ይሄን ክሊክ አረገና አሁን ፕሌሊስት የምትለው ክሊክ አረጋለሁ አሁን መፈልገው ፕሌሊስት ኦሬዲ ክሬት አድርጌ ስለነበረ ይሄን ራሱን ክሊክ አድርጌ ስጠብቀው ራሱ ወደዛ ይወስደዋል ይሄው እዚህ ጋር ይሄን አመጣው ሰብስክራይብ የሚለው ደግሞ ይሄኛው ነው በተናችሁ ጀስት ምንድነው
ሎጓችሁ ነው የሚያሳየው ወደ ፈለኩበት ቦታ ይሄን አንቀሳቅሽ ማስቀመጥ ይችላል እዚህ ጋር ንከለል ነገር ካለ እንዳይከልባችሁ ቦታ ሲዛችሁ ይቺን ቲክ ታረጉና ሴቭ ትሉታላችሁ ይሄ ነው ኢንድ ስክሪን ይመስላል አሁን ሁለቱን አየን ሶስተኛው እዚሁ ጋር ስላለ ማየት እንችላለን ታግ ይሄውላችሁ እዚህ ጋር አሁን ይሄ ስለሞላውት ብዙ አለ ነገር ግን ይሄ ታግ የሚለው ባዶ ቦክስ ነው የምታገኙት እናንተ ካልሞላችሁ ከዚህ በፊት ማለት ነው ስለዚህ ታግ ምንድነው እዚህ ጋር የቪዲዮ ታይትል አለ አረግኛ የሰጠነው መጀመሪያ አንድ ብቻ ነበር የሰጠነው እዚህ ጋር ግን በጣም ብዙ ታይትል እንዲኖረው ተጨማሪ ለምሳሌ ይሄን /snake ብዬ ነው አይ መጀመሪያ ቪዲዮ ስር ታይትል ያለው ነገር ግን በጣም ብዙ እነዚህ ሁሉ ነገሮች ሲጠየቁ ይሄን ቪዲዮ ማግኘት እንዲቻል ፎር ኤግዛምፕል እባብ ብዬ ብፈልግ ይሄን ማግኘት ይችላል ማለት ነው የእባብ ብል ተብሎ ሰምበሪ ቢጽፍ ይሄን ቪዲዮ ማግኘት እድላለሁ የእባብ ዝርያ ቢል ይሄን ቪዲዮ ማየት እድላለሁ ማለት ነው አሁን እዚህ ጋር በጣም ኢምፖርታንት ነገሩን ላሳያችሁ እባብ የሚለው እዚች ጋር አንጓሪ የምታያት 8 በሰርክል ውስጥ አለች ይቺ ማለት እባብ ተብሎ ዩቲዩብ ላይ ሰርች ቦክስ ላይ እባብ ተብሎ ቢጻፍ ይቺ የኔ ቪዲዮ 8ኛ ደረጃ ወለታች 8ኛ ቪዲዮ ሆና ትገኛለች ማለት ነው አሁን ዳኛቲው ብላችሁ ብትጽፉ 2ኛ ላይ ታገኙታላችሁ ማለት ነው እዚጋ እንደም 2 ይላል ዳኛቲው ብሎ ማንም ሰው እዚጋ ሰርች ቢያረግ 2ኛው ላይ ያገኛል የኔን ማለት ነው ሌላም በጣም አቅም ያለው ለምሳሌ ይሄ ምን ያክል ጠቃሚ ነው የሚለውን ማየት እንችላለን እንደው ከሌላ የተወሰደውን ላሳያችሁ እዚጋ ስኔክ ጄኔቲክስ ሚሊዮን ደብል ክሊክ አድርጉ ይሄን ግን መጠቀም ይችላል እንዳልኳችሁ ቲዩብ ባዲን እዚህ ጋር ኤክስቴንሽን አዝ ኤክስቴንሽን አድ ካረጋችሁት ነው እዚህ ደብል ክሊክ ታረጉትና ትንሽ ትጠብቁታላችሁ ይሄው እዚህ ጋር ስኔክስ ጄኔቲክስ ሚሊዮን ያመጣልኝና እዚህ ጋር በጣም አሪፍ የሆነ ነገር ይነግረኛል ስኮር ኦኬ ደጋግሜ ስለመከርኩኝ አሁን ቢብሏል ምን ይላል ቢፎር አፕግሬድ ይሄንን አፕግሬድ አድርግ ይያለኝ ነው እንዲህ ከፍቶኝ ምናምን ያሳያል እዚህ ጋር አፕግሬድ ካረኩ በኋላ ግን እንዲሳቅ በሳቅ ሆኖ ያሳያል that means በጣም ደስተኛ እንደምንሆንበት ቲዩብ ባዲን አፕግሬድ ማድረግ ወይም ሰብስክራይብ ማድረግ ምን ያክል ጠቃሚ እንደሆነ ነው የሚያሳየው እኔ አሁን የተወሰነ ዶላር ክፍያ አለው እሱን ማድረግ አልችልም የተወሰነ ጊዜ በኋላ ግን አረጋዋለሁ በጣም ነው የሚጠቅመው ስላየሁት ማለት ነው sorry you can't retrieve any more keyword score with a starter license ይለኛል እዚህ ጋር እኔ አፕግሬድ ስላላረኩኝ ነው ግን እናንተ የመጀመሪያችሁ ከሆነ ያሳያችኋል እዚህ ጋር ለምሳሌ ይሄ ስኔክስ ጄኔቲክስ የሚለው ምን ያክል ሰው ሰርች እንዳረገው እስካሁን ድረስ ይሄንን ታይትል መጠቀም ምን ያክል ተጠቃሚ እንደሚያረጋችሁ እዚህ ጋር ይነግራችኋል አረንጓዴ ቢጫ ቀይ አሁን እኔ ማየት ስላልቻልኩ ነው በጣም አሪፍ ነው ዊክ ነው ኤክሰለንት ነው ምናምን ይላችኋል እሱን መጠቀም ትችላላችሁ ፑር የሆነውን ወይም ደግሞ እዚህ ጋር በጣም ኮምፒቲቲቭ ነው ኮምፒቲቲቭ አይደለም መጠቀም ትችላለህ የሚለው አማራጭ ስላሉ እናንተ ማየት ትችላላችሁ ይሄ ነው እንግዲህ ታግ ማድረግ በጣም የሚጠቅመው ስለዚህ እዚህ ጋር እንደምታዩት 500 ሌተር ብቻ ነው መጠቀም የምንችለው አሁን እኔ 493 ከ500 ተጠቅሜያለሁ አንድ ነገር ብጨምር 500 በላይ ሊያልፍብኝ ይችላል ሶ ከ500 በላይ ከሆነ ደግሞ ይሄኛው ያቀለዋል ይሄ ቀይ መስመር ይሆናል እናንተ ቀይ ሳይሆን ነው መጠቀም ያለባችሁ ከዛይችን ሴቭ ብላችሁ ተወጣላችሁ ማለት ነው ዋና ነገሩን ይሄን እዚህ ጨረስን ሌላኛው ሼር ማድረግ ነው አሁን ወደ ኋላ ልመለስ ወደ ቪዲዮዎቼ ዩቲዩብ ቻናል ልግባና ኢንድ ስክሪን አየን ካርድ አየን ተምፕናይል አየን ታግ አየን ሌላው ሼር ኦን ትዊተር ምናልባት ኢትዮጵያ ውስጥ ብዙ እየተጠቀምን አይደለም ትዊተር ግን ብዙ ሰው እንዲጠቀም እኛም እንገፋፋ እንሞክረው እንደዚህ ሲሆን ነው ብዙ ሰው የሚጠቀመው ስለዚህ ይሄን ሼር ማድረግ ነው ይሄው ሼር ክሊክ አረጋውና ቪዲዮ ላይ ይሄው እዚህ ስር ሼር የሚላለ አሁን ሼር ክሊክ ላድርገው ይሄው ትዊተር የሚለውን አማራጭ ተጠቅማለሁ ክሊክ አረጋውና ቀጥታ ወደ ትዊተር አካውንት ይወስደኛል ማለት ነው ምናልባት ሳይን ኢን ስላረኩኝ አሁን ምንም አይጠይቀኝም እናንተ ግን አዲስ ከሆነ በስልካችሁ ወይ ኮምፒውተራችሁ ላይ
ሳይን ኢን ማድረግ አለባችሁ ትዊት ለዋለው በቃ ይገባል ማለት ነው ትዊት እዚህ ጋር እኔ ስላደረኩት ማድረግ አልፈልግም ትዊት ለዋለው አሁን ግን ኤክስ ቪዲዮ ልውጣ አልፈልግም ይሄንን ሌላው Facebook ላይ ሼር ማድረግ ይሄው Facebook ክሊክ ታረጋታላችሁ ቀጥታ ወደ Facebook አካውንታችሁ ይገባል ያኔ Facebook ላይ ደግሞ እንደምታውቁት ብዙ ሰው አለ የማየት እድሉ ከፍ ያለ ነው ማለት ነው እዚህ ጋር ይሄው say something about this ይላል የሆነ ተጨማሪ ነገር መግለጫ መስጠት መፈልጉ ከሆነ እዚህ ጋርም ትፈልጉትን ተጽፉበትና post to Facebook ትሉታላችሁ post ይሆንላችኋል ማለት ነው ቀጥታ ክሊክ አድርገው ወደ YouTube መጥተው ያዩታል ማለት ነው ሌላኛው caption caption ደግሞ በጣም ጠቃሚ ነው ከሌሎቹ በተሻለ ሁኔታ ጠቃሚ ነው caption ምንድነው ለምሳሌ የሰራነው ቪዲዮ በአማርኛ ሊሆን ይችላል በአማርኛ ሰርተነው በሌላ ቋንቋ እንዲታይ ልንፈልግ እንችላለን እዚህ ጋር ለምሳሌ እንደምታዩት እኔ ይሄን በአማርኛ የሰራሁት ነገር ግን እዚህ ጋር በአረብኛ ጽሑፍ ይታያችኋል አይደል ካፕሽን ማለት እሱ ነው የሱ ትርጉም አሁን ይሄ ምንም አላቀውም እኔ በጉግል ነው ትራንስሌት ያደረኩት ራሱ ነው ትራንስሌት የሚያደርግልኝ በርግጥ ስፔስ አጥዋለሁ እዚህ ጋር ጉግል ፕላስ ይሄ ስለዚህ ካፕሽን ማለት ይሄ ነው ያትቺ እንደምታዩት ሲሲ የምትለዋል ይችላል በቀይ ያስምሮባት እናንተ ይሄን አብረታችሁ ከተዋችሁት ማንኛውም ሰው እናንተን ቪዲዮ ሲያይ እዚህ ጋር በትርጉም ማየት ይችላል ሌላኛው ደግሞ ይሄ ትርጉም ነው አይደል ሌላኛው ደግሞ ላሳያችሁ በ ለምሳሌ እንግሊዘኛ ሰርታችሁት እንግሊዘኛ በእንግሊዘኛ እንዲሰራላችሁ ይሄን ቪዲዮ ላይ የሰራሁት አለ ማየት ይችላል ራሱ አውቶማቲካሊ ሪከርድ ነው የሚያደርገው ምንም አትጽፉ ይሄን ለምሳሌ ላሳያችሁ ምታውቁት ነገር እዚህ ጋር ይሄን ብቻ ስላላደረኩ ነው ማጥፋት አለብኝ ይሄው እዚህ ጋር እንደምታዩት ማውራው ነገር እዚህ ጋር እየጻፈልኝ ነው ከስር ማለት ነው ይሄ ደግሞ ብዙ ጊዜ ቋንቋ ኢንተርኔቴ ትንሽ ዊክ ነው ቋንቋ ምንድነው በመናገር ኢንተርስቲድ ነው የሆነ ሰዎች ይኖራሉ ነገር ግን እዚህ ጋር በጽሁፍ አይተው መረዳት እንዲችሉ እዚህ ጋር እንደምታዩት አውቶማቲካሊ ብቻ ራሱ አያችሁት አሁን ይሄ አልጻፍኩትም ብቻ ሴት ነው ያደረኩት አያችሁት ምን ምን የጻፍኩት ነገር የለም ራሱ ብቻ ነው የሚያመጣልኝ አሁን ይሄን እንዲያደርግልኝ እንዴት ነው ማድረግ የምችለው የሚለው እንዴ ሁሉ ጊዜ እንዲህ አይነት ካፕሽን ከጨመራችሁ እቺ ሲሲ የምትለዋ አብረታችሁ መምጣት አለባችሁ እናንተ ከዘጋጃችሁት ሌላ ተመልካች ላይ ስለማይወራላችሁ ማለት ነው እቺ ቀይ ከስሯ አስመሮባት እንዲቀመጥ ማድረግ ያስፈልጋል አሁን ይሄንን በዚህ ቪዲዮ ሳይሆን በሌላ ቪዲዮ ላሳያችሁ ያልሰራሁት ሌላ ስለአለ ኦኬ ክሊክ ላርክ ወደ ቪዲዮ እንዲወስደኝ አሽ ወደታች ቪዲዮ ውስጥ ልግባና ለምሳሌ እንግሊዘኛ እየሰራሁት ካለ ናው የሆነ ቱቶሪያል የሰጠውበት አለ ለምሳሌ ይሄን አልሰራሁትም ይሄን ማየት እንችላለን ክሊክ ላርገው እሺ አሁን ይሄው ቪዲዮ ከፍቶልኛል እዚህ ጋር እቺ የሴቲንግ አልቻር ሴቲንግ ክሊክ አረጋለሁ ለዚህ ቪዲዮ ነው አሁን መስራት የፈለኩት እዚች ጋር subtitles/cc የሚላል አሁን ኦፍ ሆኖ ነው ያለው that means አልተሰራለትም ማለት ነው so እዚህ ጋር ክሊክ አረጋለሁ አሁን add subtitles/cc የሚለው ጋር ክሊክ እናረጋለን add ላረግ ነው ማለት ነው እሱን ነገር አይ ቲንክ በእንግሊዘኛ ይመስለኛል ይሄን ሰራሁት እርግጠኛ አይደለሁም እና ያለን እስኪ መሆኑን ለማረጋገጥ ኦኬ አይሰማ ለማንኛውም
እንደምትፈልጉት እንግሊዘኛ ነው ብለን እናስብና ይሄን እዚህ ጋር አድ ኒው ሰብታይትልስ ይላል እዚህ ጋር ክሊክ እናረጋትና እዚህ ጋር የኔ ተወሰነ ስለጻፍኩ ነው 195 ቋንቋዎች አሉ በዩቲዩብ ላይ ማለት ነው search 195 other languages ይላል እዚህ ጋር ክሊክ ታረጉና የምትፈልጉትን እንግሊሽ ሊሆን ይችላል አረቢክ ኦር ሌላ ሊሆን ይችላል አሁን እንግሊሽ አልኩት ይሄን አልኩት አሁን ራሱን ሊጽፍልኝ ከፈለኩ ያ እቺኛ የቆየች ናት እስኪ እዚሁ ካለ ያየነው ሚላለ upload a file አሁን እየሰራ አይደለም transcribe and auto synchronize ይላል auto sync ይላል አይደል ይሄን ክሊክ እናረጋዋለን አሁን ይሄን ካበራ ነው ቋንቋውን ከመረጥን በቀጥታ ምናወራው ነገር እዚህ ጋር ሪከርድ ያረጋ ያስቀምጥልናል ወይ ያስነብበናል ማለት ነው እስኪ እናልባት ትንሽ ሄድ ልበልና የሰራውበት ቋንቋ እንትን እየተሰማኝ አይደለም ለምን እንደሆነ አላውቅም ለማንኛውም ልክ ይሄን ስታረጉ እሱ እዚህ ጋር ያመጣላችኋል እንግሊዘኛው ግን ብዙ ጊዜ ባይ ዲፎልት አፕሎድ ስታረጉ ባይ ዲፎልት ላንጉዌጅ ብታረጉት በጣም የተሻለ ነው ማለት ነው ይሄ አንደኛው አማራጭ ነው ሌላኛው አማራጭ ይሄ ራሱ እንዲመዘግብልን ወይ ሪከርድ አድርጎ ወይም ድምጻችን ዲቴክት አድርጎ ምናወራው ነገር የሚሰጠን ነው አሁን ያያችሁት እና ሌላው ሌላውኛ ጽፈን እናስገባበት አለ በጽሁፍ እንሰጣዋለን እሱ ዲስፕሌይ እንዲሆን ያደርጋል ማለት ነው አሁን ወደዛ ለመሄድ ሁለት አማራጭ አለን አንድ እዚህ ጋር ዩቲዩብ ስቱዲዮ ጋር ክሊክ ማድረግ እንችላለን ወይ ደግሞ እዚህ ላይ ክሊክ አድርገን ዩቲዩብ ስቱዲዮ የሚለውን መርጠን መሄድ እንችላለን ከዛ ወረድ እንላለን ወደዚህ ወታች ይሄው ሰብታይትልስ የሚለው ጋር ክሊክ እናረጋለን አሁን እዚህ ጋር ልትሰሩለት የፈለጋችሁትን ቪዲዮ ትመርጣላችሁ ክሊክ አረጋለሁ አሁን ቋንቋ በመንድነው የምትፈልጉት ባይ ዲፎልት እንግሊሽ አርጎታል ዲፎልት አርጉት እንላችሁ ለዚህ ነው ያው አማርኛውን ወይ ሌላኛውን አውቶማቲካሊ ስለማይሰራው አንድ አንድ እንግሊዘኛ ከሰራችሁ በቀላሉ የሚሰራላችሁ ነው ይሄን ዲፎልት መታረጉት ሌላ ግን ከፈለኩኝ ለምሳሌ አረብኛ ብፈልግ እንደ ኦዲየንሳችሁ ፍላጎት አረቢክ ክሊክ አረኩት ይሄው እዚህ ጋር መጣልኝ አሁን አረብኛ ነው ማለት ነው እዚህ ጋር ማስቀምጠው ካፕሽን ይሄው አድ አለዋለሁ እዚህ ሰብታይትል የምትለው አስር አድ አረጋለሁ ከዛ እዚህ ጋር እንደምታዩት ክሬት ኒው ሰብታይትልስ ኦር ሲሲ ይላል ክሊክ አረጋለሁ ይሄው እዚህ ጋር ይሰጠናል ማለት ነው ደቂቃ በራሱ ከፋፍሎ ያስቀምጣል ይሄን እንደምታዩት አሁን እኛ ምን ፈልገው ያክል ላይ ሆን ይችላል አሁን እዚች ጋር ትንሽ ይሄን ሳብል አርገውና ይሄ ከ0 ነው 0 ደቂቃ እስከ 06 ሰከንድ ወይ ከ0 006 ሰከንድ እስከ 10ኛው ሰከንድ ድረስ ያለውን ምን በየላስተዋውቅልህ ይያለ ነው እዚህ ጋር ሰጣዋለሁ አሁን ይሄን ሰዓት እዚህ ጋር ያስቀመጣውን ባይ ዲፎልት የተቀመጣውን መጠበቅ ላይ ተጠበቅብን ይችላል ብቻኛ ዝም ብለን ምንፈልገው በእያንዳንዱ ስክሪን ላይ አንዴ እንደዚህ ሊታይ የሚችለውን እዚህ ጋር ለምሳሌ ላስቀምጥ ይሄ አሁን ኢኒሻል ላይ ነው ገና ፕሌይ አላረገ ማለት እዚህ ጋር ላልፈልግ ይችላል እዚህ ይሄ ኢንትሮ ቪዲዮ ስለሆነ ለምሳሌ እዚህ ጀምሮ ልፈልግ ይችላል እዚህ ማውራት ስለጀመርኩ ማለት ነው ስለዚህ እዚህ ጋር እንደምታዩት የሆነ ቦክስ አለ ይሄው የሆነ ድምጽ ሰምቷል ማለት ነው እዚህ ጀምሮ ትርጉሙን ማስቀመጥ ይፈልጋል ስለዚህ እዚህ ጋር የሆነ ነገር ጽፋለሁ ምናልባት በአረብኛ አይደለ ሴት ያረኩት እዚህ ጋር ማስቀመጥ ያለብኝ አረብኛ ነው ማለት ነው ክሊክ አርጋችሁ ይጽፍላችኋል
አረብኛ ለማስቀመጥ ሁለት ነገር መጠቀም አለብኝ። አሁን ጉግል ጂ ትራንስሌተር ተጠቀማለሁ። እሱም የሚያመጣው እዛ ስለሆነ ትራንስሌተር እዚህ ጋር ጉግል ትራንስሌት ብለን እንጽፋለን። ይሄው ባጋጣሚ እዚህ ቅርብ ቦታለች ጉግል ትራንስሌት ክሊክ አረጋለሁ። አሁን እንሰጠው በአማርኛ ሊሆን ይችላል። ይሄው ዲቴክት ላንጉጅ እና ትራንስ ይሄው ኢንተርቴክስት ትራንስሌሽን እዚህ ጋር ታስገብለታላችሁ። እዚህ ጋር እሱ ተርጉማ ይሰጣችኋል። አሁን ለምሳሌ ምን ብዬ ልስተው አማርኛ እንግሊዘኛ እንጠቀም ለጊዜው እንዲያግባባን አረብኛ ሁላችንም ስለማንች እዚህ ጋር አማሪክ ላርገው ምሰጠው በአማርኛ ነው ልበል። እዚህ ጋር በእንግሊዘኛ እንዲሰጠኝ አሁን እዚህ ጋር ሰው ብዬ ልጻፍ ቋንቋ ልቀይርና ሰው ብዬ ልጽፍ። እንዴው ምን ያክል እርግጠኛ ነው የሚለውን ብናይ ሰው ማን ብሎ ይሰጠዋል። ሌላ ለምሳሌ መመገብ ብዬ ልስጠው እስኪ መመገብ አያችሁ ፊዲንግ። ስለዚህ እንግዲህ እነሱም ጉግልም እንደሚያምንበት የተሻለ ነው ብለን እናስባለን። በዚህ ነው ልንጠቀም የምንችለው። ስለዚህ በአረብኛ ስለሆነ አሁን ማስገባው እንሰጠው እንግሊዝ አማርኛ ልስጠው። ለምሳሌ አማርኛ ምን ብዬ ልስጠው ራሱን ልስጠው ሰው እዚህ ጋር በአማርኛ ሰጥቼው በአረብኛ ትራንስሌት አድርጎ እንዲሰጠኝ ስለምፈልገው እዚህ ጋር አረቢክ አድርገዋለሁ። አሁን እዚህ ጋር ሰው ብዬ ልጻፍ ሰው እንግዲህ ይሄ ነው ማለት ነው በአረብኛ። ስለዚህ እቺን ሰሌክት አድርጌ አሁን እናንተ እንደ ቪዲዮ እንደሚፈልገው እዚህ ጋር ነው ያወራን የነበረው ሶሪ እዚህ ጋር ልክ እዚህ ጋር የምታወሩት ነው እንግዲህ እዚህ ጋር አመታችሁ የምትጽፉለት ማለት ነው። እዚህ ጋር መጻፍ ያለባችሁ እዛ ጋር እንዲተላለፍ የምትፈልገው ነው። አሁን እቺን ኮፒ አረጋታለሁ ኮንትሮል ሲ ወይ ደግሞ ኮፒ ራይት ክሊክ አድርጌ ኮፒ እለውና ወስጄ ይሄው እዚች ጋር ፔስት አረጋታለሁ ማለት ነው። አሁን ይሄው እዚች ጋር እንደምታያት አመጣት እቺን ጽሁፍ። ስለዚህ ከየት እስከ የት ነው የሚያሳይልኝ? ከ6ኛው እስከ 10ኛው ሰከንድ ድረስ ነው እቺን የሚያሳያት። አሁን እንዲታይ የምፈልገው ደግሞ እኔ ሌላ ሊሆን ይችላል። ለምሳሌ ከዚህ ከ5ኛው እስከ 12ኛው ሰከንድ ሊሆን ይችላል። ሶ እቺን ኤክስቴንድ አረጋታለሁ። አያችኋት? ይሄው እስከ 5 ድራግ አድርጌ ወስደዋለሁ። ከዛ እስከ 12ኛው እዚህ ጋር ሌላ አለ። ይሄን ወደዛ ትንሽ ገፋ አረጋውና እቺን 12ኛው ድረስ ኦኬ እስከምንፈልገው ድራግ አድርገን እንወስደዋለን። በቃ አሁን ከዚህ እስከዚህ ይሄው ራሱ ይቀይረዋል። እዚህ ጋር ቀየረው። ከአምስት እስከ 10 ነው ያለው ማለት ነው። ራሱ ይሄን ባይ ዲፎልት ያስቀምጠው ራሱ ሴት ያደርገዋል። አሁን እያንዳንዷን ማስተላለፍ የምትፈልጉትን ይሄው እዚህ ጋር ከመጨመር ከፈለጋችሁ ይሄው ፕላስ እያደረጋችሁ ወደ ታች ይሄ አልቆባችሁ ለምሳሌ እዚህ ጋር የተቀመጠው ባይ ዲፎልት የተቀመጠው አልቆ ቢያስፈልጋችሁ ፕላስ እያደረጋችሁ ትሄዳላችሁ። የተረፈ ነገር ካለ ደግሞ ይሄው በዚህ xxxx ስትሉት ይቀንሳል ሲጨርሱ ማለት ነው። ከዛ ፐብሊሽ ትሉታላችሁ። ፐብሊሽ ስትሉት በቀጥታ ማንኛውም ሰው እናንተን ቪዲዮ ሲያይ ይሄንን ትርጉም ያየዋል ማለት ነው። እናንተ በአማርኛ ያወራችሁ እዚህ ጋር ግን በአረብኛ ተርጉሞ ያስቀምጥላችኋል። ስለዚህ በጣም አሪፍ ነው። ታርጌት ኦዲየንሳችሁ የቱ ጋር እንዳለ እናንተ ስለምታውቁት አረብኛ ለምሳሌ ሴንሲቲቭ የሆነ ነገር ካለ በአማርኛ ያወራችሁ ግን እዚህ ጋር በአረብኛ ትርጉም እንዲቀመጥ ታረጉላታላችሁ። ኦዲየንሳችሁ አረቢክ ወይ አረቦች ከሆኑ ተምብናይላችሁ ላይ ያለውን ጽሁፍም እንደዚሁ ርዕሳችሁ ወይ ታይትሉ በአረብኛ እንደዚሁ እዚች ላይ ጎግል ሰርች ላይ ተርጉማችሁ ኮፒ ፔስት አድርጋችሁ ወስዳችሁ ከፈልጋችሁ ፎቶሾፕ ላይ ሊሆን ይችላል ብቻ ተምብናይል የምትሰሩበት ቦታ ላይ አስተካክላችሁ ታመጡታላችሁ ማለት ነው። ይሄ ነው እንግዲህ ካፕሽን። ሌላኛው ኮሜንት ሄርት ትሚላለ። ኮሜንት በጣም ወሳኙ ነገር። አሁንም ወደ ኋላ ልመለስ። ዩር ቻናል የሚለው ላይ ክሊክ አድርግና ወደ ኋላ ልመለስ። ለምሳሌ የዚህን ለዩ ኮሜንት ሄርት ደግሞ ይሄ ነው። ማንኛውም ሰው የሚሰጣችሁን ኮሜንት ይቺን ክሊክ ማድረግ
አያችሁ ላቭ ናት እቺ ምልክት ሶ የሆነ ሰው ኮሜንት ሲሰጣችሁ እናንተ ይሄንን ምልክት ሲሰጡት በጣም ደስ ይለዋል ሲደመር ተመልሶ እንዲያዩ ቪዲዮ ወደ ቻናላችሁ እንዲመጣ ሲቀጥል ደግሞ የናንተን ይሄን notification ስለሚሰጠው ምንድነው for example ዳኛቲው loved your comment ብሎ ነው notification የሚሰጠው እናንተ አይታችሁት ይሆናል ከዚህ በፊት ሶ ተመልሶ የናንተን memory ውስጥ እንዲያስገባው ቻናላችሁ memory ውስጥ እንዲያስገባው ያረጋዋል ማለት ነው ፒን ስናረጋው እዚች ጋር ይሄው እዚች ጋር ዶት 3 ዶቶች አሉ ራይ ክሊክ አረግና ፒን ለዋለሁ ፒን ከዛ እዚች ጋር እንደምታዩት የመርፌ ምልክት ይጨምርባታል እዚህ ጋር ያያችኋል ይሰበስበዋል ምናልባት ለብዙዎች በቀላሉ ሊያደርስ ይሆናል ሰዎች ኮሜንት ማንበብ እጅግ ስለሚወዱ ሰብሰብ አርጉን ሊሰጣቸውም ይመስለኛል እርግጠኛ አይደለሁም ነገር ግን አድርጉት ቀላል ስለሆነ ቤስት ፕራክቲስ ነው ስላለው ማለት ነው maybe lela yetelayi neger yetelayi function kallo be lela neger yillachu metallo keza yemecherashaw subscribe emil mancha dol metekem ihen tetekmachu tiyonal imeslenyal kezi befit su betam arif neger ne beye videoachu mahal subscribe subscribe የሚል ነገር ተጠቀሙ እነዚህ ነገሮች ስትጠቀሙ በፍጥነት የእይታ መጠናችሁ ያድጋል ሲቀጥል አዲስ ዩቲዩበሮች ከሆናችሁ ደግሞ ይሄን 4000 ሰዓታችሁን በፍጥነት ያደርስላችኋል ማለት ነው እንግዲህ ይሄን ይመስላል አስማማ ሰፋ ነበርኩኝ ዳኛቲው subscribe አድርጉ ያ አልጨቀጨኳችሁም እንግዲህ ካገኛችሁት መልእክት አንጻር እንግዲህ እናንተ ምገባኝ ታረጋላችሁ እየስለማስብ ነው ሰብስክራይብ አድርጉ ሌሎች ብዙ ጠቃሚ ቪዲዮዎች አሉ ምናልባት ከዚህ በፊት ብዙ ቪዲዮዎችን አላስተዋወኩም እዚህ ጋር ገብታችሁ በጣም ብዙ የሚጠቅማችሁ ነገር አለ ምናልባት ሌላ የራሳችሁን ወይም ተቀጥራችሁ የምትሰሩ ከሆነ በጣም አስፈላጊ የሆኑ ቪዲዮዎች እዚህ ጋር ለምሳሌ ማይክሮሶፍት ኦፊስ ፕሮዳክቶች አሉ በጣም ጠቃሚ ናቸው እነሱ ማየት ይችላልላችሁ ኤክሴል ላይ ወርድ ላይ ፓወርፖይንት ላይ ሌላ እንዴት መስራት እንችላለን የሚሉ ቪዲዮዎች አሉ ይወታች ሌላ ምናልባት ቪዲዮ ኤዲቲንግ ሶፍትዌር ከዚህ በፊት ማትጠቀሙ ወይ ያልተለማመዳችሁ ከሆነ እዚህ ጋር ቆንጆ የሆነች ቀላል የሆነች ሶፍትዌር አለች እሷን ማየት ይችላልላችሁ ዳውንሎድ አድርጋችሁ በቀላሉ ምንም ቲዩቶሪያል እቺ በሁለት ፓርቲ ሰራዋታለች በጣም ቀላል ነች እሱን መጠቀም ትችላልላችሁ ሌላ ምናልባት የኢንጂነሪንግ ተማሪዎች ከሆናችሁ በተለይ መካኒካል ኢንጂነሪንግ እዚህ ጋር አሪፍ የሆነ ሶፍትዌር ነገም ተቀጥራችሁ ልትሰሩበት ይግላችሁ የሆነ ቢዝነስ አይዲያ ክሬት ብታረጉና የሆነ ነገር ማኑፋክቸር ማድረግ ብትፈልጉ የራሳችሁን ዲዛይን ወደዚህ ወደ ሶፍትዌር ቀይራችሁ መጠቀም ትችሉበት ካቲያ V5 የሚባል ሶፍትዌር ነው ይሄኛው እነዚህ የምታያቸው ማለት ነው በጣም ይጠቅማቸዋል ማይክሮሶፍት ወርድ ላይ በጣም ብዙ አሉ እነሱንም ማየት ይችላልላችሁ እጅ ጋር ቢያመሰግናለሁ አስማማ ሰፋ ነበርኩኝ ሰብስክራይብ ኮሜንት ላይክ አድርጉ ሌሎች ጠቃሚ ነገሮችን ሼር አድርጋለሁ እናንተም ደግሞ በኮሜንታችሁ ሁሌ ባስቀመጣችሁ ሊንክ ቁጥር ወደ እናንተ የመምጣት እድልን ያሰፋው ነው መሄደው በደንብ ቤተሰብ እንሆናለን እንሰራቸውን ስራዎች በጋራ ሼር እንደራረጋለን ለዛሬ በዚህ ብቃን አመሰግናለሁ ቻው ቻው